በሽብርተኛ ህዋት ሀገሬ ማፍረስ ሴራ ኢትዮጵያ ያልተገባ ጦርነት ውስጥ እንድትገባ ሆኗል። በዚህ ጦርነትም በርካታ ንጹሃን ህይወታቸው ሲቀጠፍ፣ አሸባሪው ወረራ በፈጸመባቸው አካባቢዎች በርካቶች ከባድ ሰብአዊ ቀውስ ውስጥ ገብተዋል። የደረሰው ሀብትና ንብረት ውድመትም ሀገሪቱን ወደኋላ የሚጎትት ነው። ይህም በህዋት የቀቢጸ ተስፋ ጉዞ መሆኑን የሚያነሱ ብዙዎች ናቸው። በኢትዮጵያ መካከል የባቢሎን ግንብ ገንብተናል። ኢትዮጵያኖች ይተባበራሉ፣ እንዳይተባበሩ አድርገን እርስ በርሳቸውን አጣልተናቸዋል፣ ለያይተናቸዋል፣ ድንበር አስምረን አንዱ ከአንዱ ጋር አንድ የማይሆንበት መንገድ ሰርተናል፣ ቀይሰናል የሚል እሳቤ ነበረ። እንግዲህ አሁን ምንድን ነው የሆነው? በሀገር ውስጥም በውጭም ታይቶ በማይታወቅ መልኩ ኢትዮጵያውያኖች ለሀገራቸው ያላቸውን ፍቅር ምን ያህል ጥግ እስከሆነ ድረስ ያሳዩበትን ነገር አይተናል። አሸባሪው ቡድን ኢትዮጵያን ለማፍረስ ህዝቦቿን መከፋፈል ነበር አላማው። ለዚህም ለአመታት በሰራው ሴራ ሀገሪቱን ሊያፈርስ ጦርነት ከፈተ። ይሁንና እሱ ባሰበው ሳይሆን ባላሰበው መንገድ ኢትዮጵያውያን በአንድነት ቆመው ሀገራቸውን ከአሸባሪው ተከላከሉ። ጦርነቱ አንድ ወገን ላይ ያነጣጠረ በማስመሰል ለመከፋፈል ቢሞክርም ኢትዮጵያውያን የጋራ ጠላት በማድረግ በአራቱም አቅጣጫ ሆ ብለው ተነስተው ተፋልመዋል። ተፍረስ ብሎ የተነሳውን ቡድን ራሱን ለማፍረስ ከጫፍ ጫፍ እጅ ለእጅ በመያያዝ አናታናቱን ደቁሰዋል። ይህም የነገዋ ኢትዮጵያ ይበልጥ ተስፋ ያላት እንድትሆን አድርጓታል። ኦሮሞ፣ ሲዳማ፣ አማራ፣ ሶማሌ የምትለው ህብረተሰብ በአንድ ተሰባስቦ አንድ መቃብር ውስጥ እንደተቀበረ ስታይ ምን ያህል ኢትዮጵያዊነት ህዋታ እንዳስቡ ሲያውቅ ኢትዮጵያን ከኢትዮጵያኖች ልትወስድ እንደማችል አሳይቷል። ይህ ትልቁ ኦፖርቹኒቲ በተለይ ደግሞ ሀገር አንድነት ከማምጣት አኳያ እየወሰነን እየገደበን አንዳችን ከሌላችን ላይ እያራቀን የምናደርገውን ጉዞ አስቁሞናል። ይሄ ነው መልካም እድል ሆኖ የማየሆነ። ስለዚህ ወደ አካታች ማንነት ሊያሸጋግረን እያለ ነው። ምሁራኑ እንደሚሉት በዚህ ጦርነት በአሸባሪው ቡድን ሀገሪቱ ላይ መጥፎ ጠባሳ ቢጥልም፣ በሌላ በኩል ግን ትልቅ ተስፋ ተወልዷል። በተለይ የዲያስፖራው ማህበረሰብ በአንድ ማስተሳሰሩ ለሀገሪቱ ትልቅ እድል ነው። በኢኮኖሚው በፖለቲካው ዘርፍ በጣም ትልቅ ድሎችን እኮ ነው ያስገኙት የዲያስፖራ አባላት የትውልደ ኢትዮጵያውያን በተለያዩ መድረኮች ላይ ያደረጉት የሰላማዊ ሰልፍ እንቅስቃሴ፣ ፒቲሽኖችን በመፈራረም ለሚወክሏቸው ሴናተሮች ጭምር መልእክቶችን በመላክ የኢትዮጵያን ጥቅም በማስጠበቅ ያለ ልዩነት ነው ያን ያደረጉት። ምዕራባውያኑ ኢትዮጵያን ለማንበርከክ የተለያየ ሽብር በመንዛት የውጭውን ማህበረሰብ ለማሳሳት ትልቅ ጥረት አድርጓል። ይህን ለማክሸፍ ዲያስፖራው በአንድነት በዓለም አደባባይ ድምፁን ያሰማበት መንገድ ደግሞ የምዕራባውያኑን አካሄድ ከንቱ አድርጎታል። ይህም ጦርነቱ የወለደው የአሸናፊነት ህብረት ነው። አሁን ደግሞ መንግስት 1 ሚሊዮን ዲያስፖራ ወደ አገር ቤት ጥሪ ባደረገው መሰረት በርካቶች ገብቷል። በዚህም ዲያስፖራው ለሀገር መቆርቆሩን ያሳየ ነው። መነቃቃት ይኖራል። የኢትዮጵያ ምርቶችን ለዓለም ማስተዋወቅ ኢትዮጵያ የሰላም አየር እንዳላት የተለያዩ የተዘጉ ቢዝነሶችን ሪቫይቭ እንደሚያደርጉ አንጻር የሀገሩ ምርት ከማስታወቅ አኳያ ኢትዮጵያ ከማስታወቅ አኳያ ትልቅ ኢኮኖሚያዊ ጠቀሜታ አላቸው። እንደዚህ አይነት ነገሮች እንቅስቃሴዎች ማለት ነው። በቅርቡ የኢትዮጵያ ዲያስፖራ ኤጀንሲ እንዳስታወቀው የዲያስፖራው ማህበረሰብ በአምስት ወር ጊዜ ውስጥ ከ1.6 ቢሊዮን ዶላር በላይ ገንዘብ በህጋዊ መንገድ ወደ ሀገር ቤት ልከዋል። ይህም የሚያሳየው ዲያስፖራው ኢኮኖሚውን ለማሳደግ ድርሻውን ለመወጣት ዝግጁ መሆኑን ነው። ዚህ ፊት እንዳልነው ብላክ ማርኬትን በጣም በትልቁ ምንድነው ሲያበረታታ የነበረው ውጭ ያለው ማህበረሰብ ያንን ግን ሪሊ ሀገሬ በዚህ ሰዓት ትፈልገኛለች በማለት በመደበኛው ስርዓት የውጭ ምንዛሬው እንዲገባ በማድረግ ከፍተኛ የሆነ የሬሚታንስ ገቢ እንደነበረ መንግስትም በተለያዩ አጋጣሚዎች የውጭ ጉዳይ ሚኒስቴርም ሲገልጽ ሰምቻለሁ። እና ስለዚህ ይሄ በራሱ ትልቅ ትሩፋት ነው። ታዲያ ይህን መልካም እድል ለሀገር እድገት በተለይም ለኢኮኖሚ መጠቀም አስፈላጊ ነው ተብሏል። መንግስትም የተለየ ፖሊሲ በማዘጋጀት የመጣውን ጥሩ እድል የደቀቀውን ኢኮኖሚ ለማንሰራራት ይጠቀመው ዘንድም ይመክራሉ። እንደ ድሮ ኖርማል በሆነ ሁኔታ ያለ ፕላን አይደለም አሁን የሚያስፈልገው። ከዛ በተፋጠነ ከዚህ ከዳሜጅ የምንወጣበት በአጭር ጊዜ ውስጥ የምናንሰራራበት አይነት ኢኮኖሚ ፖሊሲ ይፈልጋል። ሞኔታሪ ፖሊሲው ሊሆን ይችላል፣ የገንዘብ ፖሊሲው ሊሆን ይችላል፣ የፊዚካል ፖሊሲው የዚህ የታክሱ የገቨርንመንት ሬቬኑ ገቢ ምናምን የምንላቸው ነገሮች እና የመንግስት ወጪዎች የምንላቸው ነገሮች የተለዩ ነው የሚሆኑት የዛን ጊዜ።